سكن سكن كاس كاس يا وغن دم كنتون دايفاس سكن سكن كاس كاس حسبني بيت يا بطان دندر يا باش كركر بقاف ندو بقاف تشيو كتوات ندو كادزاش اسكال كوركن الناش كركر تتركن تكام كل فرصة بيزو عهي تحسب في السوم كزو يا وغن دم كنتون دايفاس الناش كركر يا بس አሁን ላይ በከተማችን አዲስ አበባ ባለው ተጨባጭ ሁኔታ በመንገድ ደህንነት በኩል የተሽከርካሪ አደጋና ፍሰት መጨመር አሳሳቢ ደረጃ ላይ እየደረሰ ይገኛል። ለችግሩ የተለያዩ ምክንያቶች ቢቀመጡም አሽከርካሪዎች ባልተፈቀዱ ቦታዎች ላይ ተሽከርካሪያቸውን ማቆም አንዱና ዋነኛው እንደሆነ ይነገራል። በየአካባቢው የተቀመጡ ምልክትና ማመላከቻዎችም ሆኑ ተሽከርካሪን ማቆም የተከለከሉባቸው ቦታዎች የትራፊክ አደጋን ለመከላከልና የተሳለጠ የትራፊክ ፍሰት እንዲኖር ለማድረግ ታሳቢ በማድረግ ነው። ሰላም ጤና ይስጥልኝ ውድ የትራፊክ ደንነት ፕሮግራም ተከታታዮች በዛሬው ዝግጅታችን አሽከርካሪዎች የተከለከለ ቦታ ላይ ተሽከርካሪያቸውን ሲያቆሙ የአደጋ ተጋላጭነት መጠናቸውንና በትራፊክ ፍሰቱ ላይ ስለሚኖረው ተጽዕኖ አንድ ዝግጅት ይዘን ቀርበናል ተከታተሉን ዘንድ ያክብሮት ግብዣችን ነው የመንገድ ላይ ትራፊክ አደጋ ከመከሰትባቸው ምክንያቶች መካከል አንዱ አሽከርካሪዎች የመንገድ ደህንነት ህግን አለማክበር ነው። ከነዚህ መካከል ደግሞ አሽከርካሪዎች የተከለከሉና ለአደጋ አጋላጭ በሆኑ ቦታዎች ላይ ህጉ በማይፈቅድ መልኩ ለረጅም ጊዜም ሆነ ለአጭር ጊዜ ተሽከርካሪያቸውን ማቆምና መንቀሳቀስ ነው። ለአሽከርካሪዎች እንዳይንቀሳቀሱና እንዳይቆሙ የሚከለክሉ ቦታዎችን በተመለከተ የጠየቅናቸው የአራዳ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ማስተባበሪያ ኃላፊ ዋና ኢንስፔክተር ቢኒያም ከበደ ሐሳባቸውን አጋርተውናል። አንደኛ የማይቆምባቸው ቦታዎች ተብሎ የሚታሰቡት የአውቶቢስ ፌርማታ መቆም ክልክል ነው የሚል ምልክት የተከለባቸው ቦታዎች፣ ዜብራዎች ከመዞሪያ 12 ሜትር መዞሪያ አካባቢ ላይ እንደገና ደግሞ ለአደጋ አጋላጭ የሆኑ ቦታዎች፣ ድልድዮች እነዚህና እነዚህን የመሳሰሉ ነገር ቦታዎች በሙላ ከትራፊክ ፍሰት ጋር ተያይዞ ከአደጋ ጋር ተያይዞ ያው ህጉ ይከለክላል ማለት ነው እንዳይቆሙ። የተከለከሉ ቦታዎች ላይ መቆም ለአደጋ ተጋላጭ ከማድረግም ባለፈ ከመዲናዋ እድገት ጋር በተያያዘ ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ በመጣው የትራፊክ ፍሰት ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። ይሁንና የችግሩን አሳሳቢነት እየተረዱ ነገር ግን በጥፋት ውስጥ የሚገኙ አሽከርካሪዎች እንዳሉ በመዲናዋ በተለያዩ ክፍለ ከተሞች ተዘዋውረን በተመለከትንበት ወቅት መታዘብ ችለናል። ለመሆኑ አሽከርካሪዎች ለምን የተከለከለ ቦታ መሆኑን ይያወቁ እንደሚቆሙ ጠይቀን ሁሉም የየራሳቸውን ሐሳብ አንስተዋል። በዋናነት አብዛኛውን የተከለከሉ ቦታዎች ላይ የሚቆሙት ወነቱን ለመናገር ከፓርኪንግ ጦት ነው። እንግዲህ እንደምታውቀው ከተማችን በጣም እየሰፋች ነው በርካታ ተሽከርካሪም እየበዛ ነው ያለው እና ክልክል ቦታዎች በዋናነት የሚቆሙ አንደኛ ከፓርኪንግ ጦት ነው። ሁለተኛ ደግሞ ምልክቶቹን በሚገባው አለማየት ነው። ምልክቶቹን በተለይ አንደኛው አዲስ ሰፈር ሊሆን ይችላል የሚመጣው አሽከርካሪ አዲስ ሰፈር በሚሆንበት ምልክቶች ነው አለሎቹ በተለምዶ ምልክቶች ይኖሩና ዝም ብሎ የሚከለክሏል። አንዳንዴ ደግሞ በስነ ስርዓት ምልክቶቹ ተቀምጠዋል። ስለዚህ ይመጣል ዝም ብሎ ምልክቶቹን በተለምዶ የነበሩትን ለአምቶ ያስቆማቸዋል ማለት ነው። ሁለተኛው ይሄ ነው። ሌላው ደግሞ ያው በባህሪ ዝም ብሎ ህግ የሚጥሰው አለ። በቃ ህግ ታቶችን የትራፊክ ህጎችን የማያከብሩ በርካታ አሽከርካሪዎች አሉ። እኔ ምንም ጨምሮ ላጠፋ ይችላል ግን
የነዚህ የሚከለከሉ ቦታዎች ላይ ግን በብዛት ደግሞ የሚቆም ቀድም በተከስኩል ሁለት ቦታዎች ነውና መንግስት በርግጠኝነት እነዚህን ነገሮች ትራፊክ ማኔጅመንት እና አዲስ አበባ ከተማ ትራፊክ ማኔጅመንት ይመስለኝ ሁለቱ በሚገባ ተቀናይቶ ቢሰሩዋል ምንድነው አሁን ከተማችን ላይ ብዙ ምልክቶች አሁን ተተክለዋል የሚከለከሉ ቦታዎች አሉ ከርብ ቦታዎች አሉ የተማሪ መውጫ ሰዓት ላይ የሚከለከላል ሰዓት የሚገድባቸው ምልክቶች አሉ አንዳንድ አሽከርካሪዎች በችልተኝነት የሚያቆሙበት አጋጣሚዎች ይኖራሉ አንዳንዱ ደግሞ ቶሎ ቆም ማድረግ ይወጣሉ ብሎ ያለማስተዋልም ሁኔታ ይኖራል እንደ ደግሞ ከሆነ ይሄ እንዝላልነት ነው እንጂ ህጉን ያለማክበር ህጉንም እያወቁ የሚያበላሽዋሉ ያ ነው ትልቁ ችግር እንጂ በተከለከለ ቦታ ላይ አንድ ነገር ተከለከለ ማለት ተከለከለ ነው ያንን አውቆ ሌላ አደጋ እንዳይመጣ ደርቦ የሚመጣው መኪና አደጋ እንዳይደርስበት ያንን ራሱ አስቦ ቦታውን ክፍት ማድረግ አለበት በነሳሰብ ይሄ ነው እንትኑ ያው ከብረተሰቡ ጋር ተግባብተ ለመስራት ነው እንጂማ ህጉ እንደማይፈቅድ ያው ግልጽ ነው እናቋል አሁንም ያው እንደሚከለከል እርግጥ ነው ግን ቦታው ነጻ ስለሆነ ነው የቆምኩት እንጂ አሁን አንድ ትራፊክ ቢመጣ ይከለከላል ቢለኝ ግልጽ ነው እርግጥና ያው ደግሞ እንደምታዩ መንገዱ ትንሽ ቀለል ያለ ነው ጧት ጧት ክራውድድ ነው ያው እዚህ ጋር እንቆም በቅጣት ብቻ ብዙ ሹፌሮች እናምናለን ትራፊክ ነጭ ኮፍያ ሲታይ ይፈራል ካልሆነ ግን መሀል መንገድ ላይ መብራት ላይ ሁሉ አቁሞ ሚጭንና የሚያወርድ ሹፌር አጋጥሞኛል እኔ ያንን እንግዲህ ራሱ ያንን እዛ ቦታ ላይ አግኝተው ብትጠይቀው ከሱ መልስ ብታገኝ ደስ ይለኛል እኔም ግራ ይገባኛል እሱን ነገር እኔ አርጌው አማላቅም ምክንያቱም ለህሊናይም አይፈቅድልኝም ይሄ በጣም የማይገባ ነገር ነው አሽከርካሪ ሆኖ ይሄን ሁሉ ህግ አውቆ አውጥቶት ለህሊናው እንኳን እሱ በጣም ግራ ይገባኛል በአብዛኛው ጊዜ አሽከርካሪዎች ህግ የማክበር ሁኔታ የለም ህግ የማከብሩበት እንደ አንደኛው ምክንያት የራሳቸው ሐሳብና ፍላጎት እንጂ የሌላውን የመመልከት ጉዳይ ምንም በተለይ መንገድ ዳር ያሉ ምልክቶችን የማየት ልምዳችን የመጨረሻ አናሳ ነው እንዶም የተከለከለ የሚለው ስር የሚቆሙ ይበዛል በዛ በኩል በነሱ በኩል ያለው የችግሬ ሲሆን በሌላ በኩል ደግሞ እንደ ክፍለ ከተማችን ፓርኪንግ ቦታዎች የታክሲ ተርሚናሎች በብዛት የሉም አሁን እንደምታዩ በኔ ከኔ በስተቀኝ አውቶቡስ መቆሚያ ቦታዎች ላይ ራሱ ታክሲዎች ቆመው ነው የምታዩ ስለዚህ ይህ ማለት አሽከርካሪዎች ህግን ካለማክበር የተነሳ ነው በቃ የራሳቸውን ፍላጎትና ስሜት እንጂ የመንገዱን ደህንነት የመንገዱን የብዙሃን ተጠቃሚነት የማየት ጉዳይ የለምና ይህን ካላከበሩ ደግሞ ምን ጊዜም አደጋ ከመከሰት አደጋ ከመፈጠሩ ወደ ኋላ የሚልበት ምክንያት የለምና ማንኛውም አሽከርካሪ መጀመሪያ ግራና ቀኙን አይቶ ያለውን ነገር ተመልክቶ በተፈቀደለት ቦታ ብቻ የሚያቆም ቢሆን በጣም የተሻለ ነው የእግረኛ መንገድ ላይ ሁሉ በቃ ምንም እግረኛ ቤት እንደሚሄድ ሁሉ እስከሚጠፋው ድረስ የእግረኛ መንገድ ሁሉ የተሞላ ነው የተከለከለ ቦታ ላይ ለመቆም ሁሉም የየራሱን ሐሳብ ቢያነሳም በዋናነት የተሽከርካሪ ማቆሚያ ችግር መኖሩን በተመለከተ ላነሱልን ቅሬታ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲን ጠይቀን ችግሩን ለመፍታት ሰፊ ስራ እየተሰራ እንደሚገኝ የኤጀንሲው ኮሙኒኬሽን ዳይሬክተር አቶ ብርሃኑ ኩማ ገልጸዋል። በዘላቂነትም ለመፍታት ደግሞ ጥናት ያከናወነን በመንግስት የተለዩ ቦታዎች አሉ። አሁን 60 የሚሆኑ በማስተር ፕላን የተቀመጡ የፓርኪንግ ቦታ እነዛን ቦታዎች በመለየትና ዝግጁ በማድረግ በግልና በመንግስት የሚለሙበት ሁኔታ ይማመቻቸት ለፓርኪንግ የሚያስፈልገው ይሄ ቦታ ነው። ቦታውን በደንብ ስፔሲፊካሊ ለይተን ይሄ ይሆናል የሚለውን የመሬቱ ይዞ ከይዞታ ነጻ ይገባኛል ችግር ያለበት መሆኑን ከለየም በኋላ ለሚያለማው ተቋም እናሳውቃለን የፓርኪንግ ቦታ እንዲለማ ይደረጋል። እሱን ለመፍታት የረጅም ጊዜ ስትራቴጂና ከተማ ማስተር ፕላና በጣም በተራቀቀ ሁኔታ በደንብ መሰራት አለበት። ከዛ ውጪ ግን እኛ አሁን እሱ እስኪደርስ ብለን ቁጭ አላለም። ባለው አቅም ባለው ሰው ኃይል ባለው ግብአት ባለው መሬት በአግባቡ እየተጠቀምን ነው። እሱ ሙሉ ለሙሉ አይደለም። በተለይ የግሉ ዘርፍ በእንጻ ባለቤቶች ለፓርኪንግ ያስፈቀዱትን ቦታ ለሌላ አገልግሎት ይያዋሉ ስለሆነ እሱን ፍተሻ ማድረግ ወደ ስርዓት ማምጣት ህግ ማበጀት እሱ በደንብ ምን ሰራው ስራ ነው። አሁን 5 ቅርንጫፍ ነው ያለን ከተማዋ ያላት ከ120 በላይ ወረዳዎችን ነው። ይሄን ሁሉ ቦታ ማዳረስ በ5 ቅርንጫፍ በውስን የሰው ኃይልና በውስን አደረጃጀት
سلام ما يشال بكت تاي بكربو عاد بعد اسمه واقر بكفلة كتاموش كرن تافوش سلام ينورو بس هم بس فات النيد بتعلن ليلاو منقل لا يلوتنم بأقباب ندي تكامو ببعبر تدرج تو ميساروتن كمنقلو تيمونا منقل لا يلوتن بس راتون ندي تكامو مدرك أبزان يوصل دمو على أقباب منقل لا يقومونم وده غندي ملسا ناتشكر كاريوم منقل لا يقوم يمدرك تجبيهم كده تري مدرك رمجاي موسد كذي كمان ساتم باللفة መመሪያ ያዘጋጀነው አንድ ተሽከርካሪ መንገል ላይ ሲቆም አንስተን ብቻ የፓርኪንግ ነው የሚከፍለው እዛ ፓርክ የተደረገበትና ክሬኑ ያነሳበትን ነው የሚከፍለው ይሄ ብቻ በቂ አይደለም ያን ሰው የሚያስደነግጥ ክብያ መከታታት አለበት ድጋሚ እንዳይደግሙ ስለዚህ እሱን በመመሪያ ያሰራር መመሪያ ያብጀን ያለነው እሱ ጸድቆ በሚመለከተው አካል ሲመጣለን ይሄ መፍትሄ ያገኛል ያው ከዛ በዘለለ ግን ሁሉም ሰው ያገባኛል ብሎ ማሰብ አለበት ፓርኪንግ አንድ ተቋም ወይንም የመንግስት አካል ብቻ የሚያመጣው ለውጥ አይደለም ሁሉም ሰው ነው መንገዱን የሚጠቀመው ሁሉም ሰው ነው መንገድ ላይ የሚንቀሳቀሰው ሁሉም ሰው ነው ንጻ ያለው የትራፊክ ህጉ የሚከለክላቸው ቦታዎች ላይ አሽከርካሪ ማቆም በመዲናዋ የትራፊክ ፍሰቱን ከማስተጓጎሉም ባለፈ ለከፋ የትራፊክ አደጋ እንደሚያጋልጥ አሽከርካሪዎች ይናገራሉ የሰው ህይወት ባይጠፋ ምን ግጭቶችን አስተዋውሳለሁ ለምሳሌ በስራተ ገብርኤል አከባቢ የከርብ ላይ እንደዚህ ብዙ ጊዜ ከርብ ላይ ሲዞር ክልክል ነው ቦታዎቹ ታስተዋውሱ እንደሆነ ከርብ ላይ በተለይ የመቆም የምልክት ባይኖርም ቢያንስ ካዟሪው ራቅ ብለ ነው የሚቆመውና እዛ ላይ ግን ሁለት መኪኖች ተደርድረው ቆመው ነበሩ አንድ የሚያዞር መኪና ፍጥነቱን አልቀነሰም ነበር እንዳጋጣሚ ቀጥታ ሂዶ የተላተመው እዛ ካልተፈቀደ ቦታ ላይ ፓርክ ያደረጉ መኪኖች ላይ ነውና እንደነዚህ አይነት አደጋዎችን ማይቻቃለው ይሄ ደግሞ ምንም የሚያጠራጥር ነው ያጋጥማል አደጋዎችን ያጋጥማል ምክንያቱም እነዛ የሚደረጉት ራስዎ አንዱ አደጋንም ለመቆጣጠር ነው የትራፊክ ፍሰቱንም አለ ሁለተኛ ደግሞ አደጋንም ለመቆጣጠር ነውና ያጋጥማል እንደዚህ አደጋ አሁን ያው ከዚህ ሳንዳፋ ይርኩ ነበርና የተከለከለ ቦታ ላይ የቆመ መኪና ነበር ማለት ተሳቢ ማለት ነው እና የተከለከለ ቦታ ቆሞ መኪኖቹ ያው የተከለከለ መሆኑን ያቃሉ ነገር ግን መተው እላውች እላው ላይ መተው የገባ መኪና አለ አሁን ትላንትና ራሱ ማለት ነው ጉዝ ነገሮች አሉ ጠመዝማዛ ቦታዎች አሉ እዛ ላይ መኪና ያቆማሉ ጠመዝማዛ ቦታ ላይ ደግሞ የራስ የሆነ ምልክት አለ ያንን ምልክት ደግሞ ግንዛቤ ውስጥ ባለም ማስገባት መኪና አቁሞ ይሄዳሉ ሹፌር ተፈልጎም አይገኝም ስለዚህ በዛ ላይ ጠመዝማዛ ቦታ ላይ ያኛው ከተቃራኒ የሚመጣው መኪና የራሱ መንገድ የራሴ መንገድ ነው ብሎ ይመጣ ይሄኛውም የራሴ መንገድ ነው ብሎ ይመጣል መሃል ላይ አደጋ ይፈጠራል ማለት ነው እና በጣም ከባድ ነው በዚህ ጉዳይ ላይ በጣም መሰራት እንዳለበት ነው የሚሰማኝ ነው የተከለከለ ቦታ ላይ የሚቆሙ አሽከርካሪዎች ወይንም ተሽከርካሪውን እዛ አቁሞ በሚሄዱበት ጊዜ ሌላው ተሽከርካሪ ይመጣልና ሶስተኛ ደርቦ የሚያልፋል ያ ራሱ ትልቅ አደጋ ነው ስለዚህ የቆመ የተከለከለ ቦታ ላይ ቆሟል እንደገና ሌላ ተደራቢ መኪና ይመጣል ቀጥሎ ደግሞ ሶስተኛ ተደርቦም ያልፍ ከፊት የሚመጣው አይም ብዙ ጊዜ እንደዛ አይነት አጋጥሞኛል የተከለከለ ቦታ ላይ ቆሞ ካወረደ ከኋላ የሚከሰተውን ችግር ያቀዋል ወይ ሲደርስበትም ያቀዋል እኔም ብዙ ጊዜ አጋጥሞኛል እኔ ላይም ባይሆን እያየናቸው ነው ደርበው ሲያወርዱ የተከለከለ ቦታ ላይ ሲያወርዱ እግረኛ ሳያይ እየሮጠ እየገባ እየተገጨ መኪና እየተገጨ እጅግ በጣም ብዙ ችግር እየደረሰ ነው የተከለከለ ቦታ ላይ አቁመ በመትሄድበት ሰዓት ፍሰቱ ይጨናነቅና ሌላ ተጨማሪ አደጋዎች ያመጣል ያ ደግሞ ማለት በህዝባችንም በኢኮኖሚም ላይ ከባድ ችግር ስለሚኖር ሁሉም ሲያሽከረክር ማስተዋል አለበት ምልክቶቹን በጥንቃቄ ማክበር አለበት ትራፊክ ስላለ ብቻ አይደለም ምልክት የሚከበረው ወይ ህግም የሚከበረው እና ከዛ አንጻር ቢሆን የአደጋው የሚቀነሳል የሚል እምነት ይኖርኛል በተለያዩ ክፍለ ከተሞች ተዘዋውረን ያነጋገርናቸው የትራፊክ ፖሊስ የስራ ኃላፊዎችም የችግሩን አሳሳቢነት ይገልጻሉ የተከለከለውበት ምክንያት የራሱ ነገር አለው አንደኛ ጠባብ መንገዶች ይኖራሉ ፍሰት በብዛት የሚበዛባቸው ቦታዎች ይኖራሉ እነኚህ ነገሮች ላይ አቁሞ ሲገኙ አሽከርካሪዎች ባዶ ነው ብለው ደርበው የሚመጡ አሽከርካሪዎች እነሱ ጋር ሲደርሱ አጣጫ ከመቀየር በስተቀር ሌላ አማራጭ የላቸውም ፍሬን ለያዝ ቢሉ ሄደው ራሱ ከራሱ ቆመው መኪና ጋር ነው የሚጋጩት እንደገና አጣጫ ቀይራለው በመሪ ብለው ሲሉ ከጎናቸው ካለው አሽከርካሪ ጋር የመጋጨት ሁኔታ ይገጥማቸዋልና ይህ ከፍተኛው ነው ባጃጆችን በተለይ በመዞር ዙሪያ በመሄድ ዙሪያ በአብዛኛው በቃ ከፊት ለፊት ልፍ ብሎ የመግባትና ያላግባብ የመጓዝ ሁኔታ አለ ስለዚህ ያ ደግሞ አጣጫህን ይዘህ
براس ردف يما تغواسكونا ادغاو كفتنيا نو لليلاو تشكركاري انقفات اندميهونو لادغا غالاچ اندهونو ياوقو اشكركاريوچ بچلتنينت بغديلشنت انزي انقفاتوچ يفصمالو طفاتوچو گن امياسكتلوت ادغا قلال ارلم معناتنو بترافيك جام لاي عند ملكت سيتكل تاسابي ميارغاچو نغروچ آلو اندنيا كادغا انصار هولتنيا كترافيك جام انصار ስለዚህ እነዚህን ሁለቱን ታርጌት አድርገን ነው ምልክቶችን እናስተክለው በከተማ ደረጃ ከትራፊክ ማኔጅመንት ጋር እየተነጋገረ ውድ የትራፊክ ደህንነት ፕሮግራም ተከታታዮች የትራፊክ ህግን ማክበር የሚደርሰውን የንብረት ውድመትና ክቡር የሆነውን የሰው ልጅ ህይወት መታደግ መሆኑን በመረዳት መንግስየም ለህግ ተገዢ እንሆን ይያልን በተከታዩ የንግዶቻችን መልእክት ተሰናበትን ቸርን ሰንበት ትራፊክ አላማው መቅጣት አይደለም ማለት ነው በደም ህብረተሰቡ ይሄንን መረዳት አሽከርካሪው በደም መረዳት ያስፈልጋል ስለዚህ ይሄንን ተረድቶ በተገቢው ሁኔታ ማንንም ትራፊክ ፖሊስ ወይም ደሞ የደም መተላለፍ ጥሰቱን ሊቆጣጠር ስልጣን የተሰጠው አካል መጥቶ ቁጥጥር እስከሚያደርግበት ሰው መጠበቅ መቻል የለበትም በጣም ትላልቅ ኃላፊነት ላይ ትላልቅ ቤተሰብ ምንመራና አሽከርካሪው ስንባል ስለዚህ እንደነዚህ አይነት ክፍተት ጥፋት ችግር የሚመስሉ ነገሮች በፍጹም መታየት መቻል የለባቸውም ማለት ነው ከአሽከርካሪው አንፃር ስለዚህ እነዚህን ተረድተን የኔ መቆም ምን ያስከትላል የሚለውን ነገር ተረድቶ ከማቆሙ በፊት የሚከለክለኝ ነገር አለ የለም የሚል ነገር ራሱ ላይ መስራት መቻል አለበት ነው ህግን አይደለም እናየው መለዮ ለባሹን ነው እናየው ያ ከሆነ ምን ጊዜም ህግ አይከበርም ለምን የቆመው እኮ ምልክት እኮ ትራፊክን ነው የሚወክለው ያንን አክብረን ማንጓዝ ከሆነ ያንን ተከትለን የማንጓዝ ከሆነ የግድ ትራፊኩን የምንፈልግ ከሆነ በራሳችን ላይ አደጋን ያስከተልን ነው ማለት ነው የትራፊክ ህግ ጥሰቱ አብዛኛው በአሽከርካሪ ነው የትራፊክ አደጋ ሪፖርቶች እንደሚያሳዩት ስለዚህ አሽከርካሪዎች ጋር ከፍተኛ የስነ ምግባርና የክህሎትም ችግር አልፎ አልፎ እንዳለ ነው መረጃው የሚያሳየውና የትራፊክ ህግና ደንብ ስርዓት ደንብና ስርዓቶችን ማክበር በቃ ግዴታቸው መሆኑን አውቆ በውስጣቸው አምኖት መቀበል አለባቸው ለደቂቃ ለማትሞላ ጊዜ ሲተላለፉት ግስት በማጣት ብዙ መንገድ መዘጋጋት አደጋዎች ይከሰታሉ ጥንቃቄ ጉድለት ነው አብዛኛው ችግርና ተገቢውን ጥንቃቄ ያደረጉ እንዲያሽከረክሩ ለህግና ለስርዓት ተገዢ እንዲሆኑ ህሊና ነው የሚገዘው ቅጣትና ነጭ ኮፍያ ወይ ትራፊክ አይደለም ወይ ፖሊስ ልብስ ስናይ አይደለም መፍራት ያለብን አደጋውን እናየዋለን በየጊዜው እየጨመረ ነው በየወሩ በየአመቱ ምን ያህል ህይወት ንብረት እንደሚጠፋ እያየን ነው እንግዲህ ከዚህ መማር ካልቻል ምንድነው የሚደረገው እሺ ታዲያ ሁሉም ሲያሽከረክር እንግዲህ ሁሉም የየራሱ ኃላፊነት አለው ምክንያቱም ከጀርባ ቤተሰቦች አሉ ልጆች አሉ ምናምን አደጋ ከተፈጠረ በኋላ ለተመለሰው የምትችለው ነገር አይደለም አንዴ አደጋ ከተፈጠረ በኋላ ለተጸጸት ምናምን የሚመጣ ነገር አይደለም ስለዚህ ሁሉም ሰው በማስተዋል ማሽከርከር አለበት ተከልክሏል መቆም የለብህም ተብሎ ነው መንግስትም መጀመሪያው ነው ያንን ያስቀመጠው የችግሩን ሁኔታ በማየት ነው አደጋ ማምጣቱን ሁሉ ያንን ስላየ ያ ቦታ መከልከሉን ሌላውም ሰው ግንዛቤ እንዲኖር የተደረገ ነገር ነው ስለዚህ ሁላችንም መጠንቀቅ ያለብን ከተከለከለ የተከለከለ ቦታ ላይ መቆሙ ለአደጋ የሚያጋልጥ ስለሆነ መጠንቀቅ አለብን ነው ማለት ህግ የሚከበረው በኋላን ህግ ሲወጣ አስከባሪም ኖሮ ማንኖርም ለናከብረው ስለሆነ ሁላችንንም እኔም ጨምሮ ህግ ሰው ባይኖርበት በማይኖርበት ሰዓት የትራፊክ ህግጋቶችን ብናከብር ለኛም ደህንነት ለሌሎችም ደህንነት ስለሆነ እንደዚሁም ደግሞ የተሳለጠ የትራፊክ ፍሰትም እንዲኖር ስለሆነ ሁላችንም ህግ እናከብራለን ከከን እናሽከክ ተጠቅቀን ድካም ክንፎ
I'm gonna make you mine.